ኤርትራዊው ሯጭ ከኢትዮጵያ መውጣት አልቻለም ከታዲያስ የመታ ታዲያስ ታዲያ ነው ሁሉም አዲስ ነገር ይቀርባል ቅዳሜ ምሽት አዳዲስ ያልተሰሙ ወሬዎችን እየፈላለግን ነገራቸዋለን። አንድም የእኛ የመረጃ ምንጮች እናንተ አድማጮቻችን ናቸው አንድም ደግሞ እኛም እንደደረሰን ትኩሱ እንድታድምጡ እናደረጋለን በዚህም ሳምንት የተሰማ አዲስ ወሬ ነው ታዋቂው ኤርትራዊ ሯጭ ከሀገር መውጣት አልቻለም ኬት ከኢትዮጵያ ትንሽ ለየት ያለ ወሬ አዎ ይህ ተሯጭ እንግዲህ በአለማችን ላይ በአምስት በአስር ሺህ በግማሽ ማራቶን በጣም ከፍተኛ ደረጃ የሚታወቅ ሯጭ ነው በተለይ የመጣበት ሀገር ከምስራቅ አፍሪካ ከምስራቅ አፍሪካም ደግሞ ትንሽ ከሆነችዋ ኤርትራ መሆኑን ተከትሎ በአለማችን ላይ በኬንያ ና በኢትዮጵያኖች መካከል ባለው ፉክክር ላይ ሾልኮ ለመግባት ብዙ ጊዜ ሲቸገርና ግን ደግሞ ስሙን በተለያዩ አጋጣሚዎች ላይ ሲያስመዘግብ አስተውሎ ነል በመንባሳው የሀገር አቋራጭ ውድድር ላይ ስኬታ እናስታውሳለን በብራዚል የሀገር አቋራጭ ውድድር ላይ የብራዚል ቪዛ ለማግኘት እጅግ በጣም ተቸግሮ የነበረበትን ስቃይ ያስታውሳለሁኝ ከዛ በኋላ ብራዚል መጥቶ የነበረውን ስኬትን በዛው መልክ ይታወሳል ና ይሯጭ ዘረስና ታደሰ ይባላል ለኢትዮጵያ አትሌቶች ና ለኢትዮጵያ አትሌቲክስ አፍቃሪያም ብሎም ለኢትዮጵያ ህዝብ እንግዳ የሆነ ሰው አደለም ዘረስና ይባል ቀነኒሳ ተያያዥ ታሪክም አላቸው ብዙ ተያያጅ ታሪክ አላቸው በተለይ የሞንባሳ ውድድራቸው ይጠቀሳል በኦሳካ ውድድር ላይ ይጠቀሳል በተለይ ደግሞ በኮሪያ ዴጎ የነበረው ውድድር ላይ ቀነኒሳን ቆርጣ አለው ብሎ ራሱ ተቆርጦ የወጣበትን ታሪክ ራሱን በደንብ ያስታውስ ይመስለኛል ከዛ የመደጋገፍ ማለት ሁለቱ ሀገራት በጠላትነት ስሜት ውስጥ እያሉ የወንድማማችነት አይነት ተግባራትን ሲፈጽሙ መዋደዱ የወንድማማች ስሜትን ስታይባቸው ነበር ለዘመናትና ራሱም ኮዘረሰናይ ባለፈው አንድ ሀሳብ አመጥቶ ነበረ እንደ አለም ሻምፒዮን ና በሌሎች ውድድሮች ላይ እንደ ሁለት ሀገራት ብንቀርብ እንኳን በኦሎምፒክ ላይ ግን እንደ አንድ ሀገር ሆነን እንቅረብ የሚል ሀሳብ ልክ አሁን ግሬት ብሪተን የተለያዩ አራት ትልልቅ ሀገሮች አይደሉ በኦሎምፒክ ላይ ግን ግሬት ብሪተን ተብሎ እንደሚመጡት እንደዛ ሁላ ወንድማማችነታችንን ለማሳየት ብሎ ተናገርበት አጋጣሚ እኮ ይታወስለታል አዎ ዘረሰናይ ባለፉት ዝ የሚለኝ ካፒታል ሆቴል ነው እኔ ጅም የምሰራው እና በአጋጣሚ ጅም እየሰራው ከሰዎች ጋር እሱም ትሬሊንግ ያደርጋል እዚህ ካፒታል ሆቴል እና እዛ ተገናኝተን ነበር ይሮጣል አሁንም ባለው ተክለሰውነቱ በቃ ሩጫው ላይ እንዳለ በጣም ያስታውቃል ዝግጅት ላይ ነኝ ነው ያለኝ አሁን ደግሞ አንተ ይዘ በመጣው ወሬ ላይ ከሀገር መውጣት ወይም ደግሞ ከኢትዮጵያ መውጣት አልቻለም እያልክ ነው አዎ እንግዲህ የኢትዮጵያና የኤርትራን የሰላም ስምምነት ተከትሎ ወደ ሀገር ውስጥ በጣም ብዙ ኤርትራውያን መጥተዋል እና ከእነሱ መካከል መኪናውን እያሽከረከረ ወደ ኢትዮጵያ ከመጡ ሰዎች መካከል አንዱ ነው ወይም ደግሞ ስም ካላቸው ሰዎች መካከል ደግሞ ይጠቀሳል ለዘረሰና አሁን እዚህ ኢትዮጵያ መጥቶ ልምዱን እያከናወነ ነው ወደ ማራቶን መግባት ይፈልጋል ቀጣ ዓላማ ማራቶን ነው የእድሜው መግፋትም ተከትሎ የኢንዱራንስ ወደሆኑ ስፖርቶች ነው ሄድ የሚችለው እና የማራቶኑን ውድድር በተለይ ከኢትዮጵያ አትሌት ፌዴሬሽን ምክትል ፕሬዚዳንት ከሆነው ና አትሌት ገብረ እግዚአብሔር ገብረ ማርያም ጋር እየሰሩ ነው ያሉት በጋራ እዚህም እንግዲህ ብዙባት በመጣው መኪና ትራንስፖርት ሲስተሙን የሚጠቀመው የነበረው ና አሁንም ግን አሁን ድንገት ማንም ሳያቅና ሳይጠረጠር ሁሉም በሮች ወደ ኤርትራ የሚያስገቡት በሮች ተዘግተዋል ስለዚህ ዘረሰና ከነ መኪናው ኢትዮጵያ ቁጭ ለማለት የተገደደ ለዛ ያለው ከነ እንግዲህ እዚህ ነው ያለው የመኪናውን እየነዳ መሄድ አልቻለም ስለዚህ መኪናውን ጥሎ ከመሄድ ድም አውሮፕላን ነው ሊጓዝ የሚችለው ስለዚህ ይዞት የመጣው ትራንስፖርት እዚህ ነው ያለችው ከዛ ውጭ ምንድነው ዘረሰና የሆነው በአትሌቲክስ ፌዴሬሽኑም ደስተኞች አይደሉም የኤርትራ ባለው መረጃ መሰረት ኢትዮ ስፖርት እንዳገኝቻቸው መረጃዎች ከሆነ የኤርትራ አትሌቲክስ ፌዴሬሽን ፕሬዚደንቶች መራሮች በረዘ እዚህ መቆየትም ብዙም ደስተኛ አይደሉም እና ከዚህ ቀደም ስፔን ውስጥ ነበር ለምዶችን የሚያከናውነው ኬንያ ነበር የሚያከናውነውና አሁን እዚህ ነው ያለው ስለዚህ ብዙም ከነሱም ጋር ያለው ግንኙነቱም መልካም እንዳሉ ጭምር መረጃዎችን ማግኘት ችልናል ዘረሰናይ እየነዳ የመጣውን መኪና ተመልሶ ይዞት መሄድ ተቸግሮ እዚህ ቁጭላል እንግዲህ ወሬው መደብ ነው ዝነኛው የኤርትራዊ የዋጭ ዘረሰናይ ከነ መኪናው መጣ ግን መመለስ አልቻለም በዚህም የተነሳ ከወራት በላይ ሆነው አይደል ነው በጣም እዚህ ኢትዮጵያ ውስጥ ይገኛል የወሬው መደምደሚያ ነው አንድ ቆንጆ የኤርትራ ዘፈን መስናኛን ጋብዘው እንሻለዋል አዎ መጀመሪያ ፍቅሬ ታዲያ ነን